በውሃ ያቀጠንሽ ወጥ ወደ ሆድ ስትልኪው ሆድ ደግሞ እዚህ ወጥ ላይ የተወሰደው የውሃ እርምጃ ተመጣጣኝ አይደለም በሚል ቀጥታ እንደቀጠነ ወደ ውጪ በማስወጣት አቤት ይላል። አሁን ይሄ ሁሉ ወጣው የፖለቲካ ትንታኔ በአመጋገቤ ላይ ጭቆና ደርሶብኛል ለማለት ነው። ወደሽ በሶቱን የታፈነ ህዝብ ለሀገር እንደማይጠቅም መንተክተኩን የታገደ ወጥም ለሰውነት አይጠቅም። ለዚህ ነው እንደዚህ መንምኜ የቀረሁት። እና መመንመንህን ካወቅ ጭቆናው ይቅርልኝ ነው ማለት ያለብህ። እንደው ዝም ብለህ መልከ መልካም ነኝ ብለህ ራስን መሸንገል የለብህም። ታዲያ ምን ላድርግናት? አዲስ ንጉስ እንጂ ለውጥ መቼ መጣ ብሎ ገዢ ፓርቲን መቃወም ራስን ለበለጠ ጭቆና መዳረግ ነው። ስለዚህማ ጭቆናሽን ዋጥ አድርገሽ የሄደውን እየረገምሽ የመጣውን አዲሱ መንግስታችን ፀሐዩ መንግስታችን አንተ ባትመጣልን ኖሮ የተጋጣጥን ትመስለን ነበር፣ ሺህ ዓመት ንገስልን እያልሽ እየሸነገልሽ መኖሩ ነው የሚያዋጣው። እንደዛ ከሆነ እውነትም መልከ መልካም አንጸባራቂ ፊት ነው። አንቺ ሮጠሽ ፊቴ ላይ እየተንጠለጠልሽ ነው እንጂ እኮ እኔ መጀመሪያ መልካም ነህ እኔ ያልኩት ጥሩ ባህሪ ያለን ለማለት ነበር። የእኔ ተንተክታኪ ወጥ መልከ መልካም የሚባለው ለፊት። አሁንማ ስትዘረጥጭኝ ገባኝ እኮ። በቃ ይቅርታ። እንዴ መልከ መልካም ነኝ ብለህ እኮ የራስህን ፊት ስትዘረጥጥ ላግዝህ ብዬ እኮ ነው። ቢሆንም ግን ከአብራክሽ የወጣን ልጅሽን መስደብ ራስን መስደብ ነው። ከአብራክ የወጣና ከአብራክ የወጣ መምሰል እኮ ይለያያል። አንተ እኮ ምንህም እኔን አይመስልም። እባክሽ ነግሬሻለሁ፣ በባለጦት ምክንያት የተጠራቀመው ስድብሽ ነው ፈንቅሎ እየወጣ ልጅሽን የሚያሰድብሽ። ምን አንተ እኔን ለመዳር ነጠላ ካልቋጨዋል። እና ታዲያ ምን ላድርግ እንዴ? ብቻዬን የአንቺ ጭቅጭቅ ማስተንፈሻ መሆኑ ሰለቸኛ። አንተ እኮ አትታመንም። ይሄኔ ለአንዱ እናቴን እድርልሃለሁ ብለህ ቀብድ በልተህብኝ ይሆናል። ኧረ የምን ቀብድ፣ በነፃ የሚወስድልኝ ባገኘሁ ራሴን እንዳጫዋች መርቅለት ነበር። እውነትም መልካም ሰው ነህ። ተስፋነት፣ መልካምነት። በቃሽ፣ እንትን ቲቪ ወደ ማሳለጫሽ